ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የ6ኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ ስራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁላችሁም? መልካም ተማሪዎች፣ ባለፈው ሳምንት ስለምን እንደተማራችሁ ታስታውሳላችሁ? እስኪ ያለፈውን ሳምንት ትምህርታችሁን አስታውሱና ስለምን እንደሆነ ለመምህራችሁ ተናገሩ። መምህር እባክዎ ከጥቂት ተማሪዎች መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሶቹን ተናገራችሁ? ተማሪዎች፣ ባለፈው ሳምንት ሆርሞኖችና ተግባራቸው በሚል ርዕስ እንደተማራችሁ አስታውሳችሁ? ሆርሞኖችና ተግባራቸው በሚል ርዕስ ዝግ እጢዎች የሚያመነጫቸው ኬሚካዊ ውህዶች ሆርሞኖች እንደሚባሉ፣ ዝግ እጢዎች የሚያመነጫቸው ሆርሞኖች የሰውነትን ተግባራት እንደሚቆጣጠሩና እንደሚያስተባብሩ፣ ታይሮክሲን የሚባለው ሆርሞን አጠቃላይ ግንባ ንደትንና እድገትን እንደሚቆጣጠር፣ አድሬናሊን የሚባለው ደግሞ በፍርሃትና በድንጋጤ ጊዜ በመመንጨት ልዩ ጉልበት የሚገኝበትን ሁኔታ እንደሚፈጥር ተምረናል ካላችሁ ትክክል ናችሁ። ተማሪዎች፣ በዛሬው ትምህርታችን ደግሞ ያልተፈለገ እርግዝናና የቤተሰብ ምጣኔ በሚል ርዕስ ትምህርት ይዘንላችሁ ቀርበናል። በዛሬው ፕሮግራማችን የምትማሩት ርዕስ ያልተፈለገ እርግዝናና የቤተሰብ ምጣኔ የሚል ይሆናል። ለመሆኑ ተማሪዎች የቤተሰብ ምጣኔ ማለት ምን ማለት እንደሆነ ታውቃላችሁ? እስኪ ስለ ቤተሰብ ምጣኔ ምንነት የምታውቁትን ለመምህራችሁ ንገሩ። መምህር እባክዎ መልሶቹን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች፣ የቤተሰብ ምጣኔ ማለት ሁለት የትዳር ጓደኞች የገቢያቸውንና የእናቲቱን የጤንነት ሁኔታ ባገናዘበ መልኩ የሚወልዷቸውን የልጆች ቁጥር መመጠን እንደሆነ ተናገራችሁ? ጎበዞች። ተማሪዎች፣ በመቀጠል ደግሞ ባልተፈለገ እርግዝናና በቤተሰብ ምጣኔ ዙሪያ የተዘጋጀ ውይይት ትከታተላላችሁ። በጥሞና አዳምጡ። ናቸው ልጆች? ደህና እግዚአብሔር ይመስገን። ውይ ሰላምዬ፣ አንቺ ነሽ እንዴ? እንዴት ነሽ? እንዴት ነሽ? ደህና ነሽ? አቤት፣ ከተገናኘን እኮ እንደ ቀልድ 6 ወር አለፈን አይደል? እስቲ አረፍ በይ ሰላምዬ። አዎ፣ ረጅም ጊዜ ሆነን እኮ ከተገናኘን አለብዬ። ሆድሽ ገፋ ብሏል። አሁንም አረጋሽ እንዴ? አዎ ሰላምዬ፣ ምን ባክሽ፣ ልጅ ለመውለድና ለማሳደግ ፍላጎትና ዝግጁነት ሳይኖረኝ ነው እኮ አሁንም ያረገዝኩት ሰላምዬ። ባለቤቴም ደስተኛ አይደለም። የቤተሰባችንም ቁጥር እየበዛ ስለሄደ
ገቢያችን ከቤተሰቡ ቁጥር ጋር ስለማይመጣጠን ልጆቻችን በተገቢው መንገድ ለማሳደግ አቅም እያነሰን ነው። ወይ ጉድ! ያልተፈለገ እርግዝና እኮ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ እንዲሁም የጤና ችግሮችን ያስከትላል። ስለዚህ አንቺና ባለቤትሽ የገቢያችሁንና የአንቺንም ጤንነት ሁኔታ ባገናዘበ መልኩ የምትወልዷቸውንም የልጆች ቁጥር መመጠን ይኖርባችኋል። ለምን ወደ ጤና ጣቢያ ሄዳችሁ ስለተለያዩ የእርግዝና መከላከያ ዘዴዎች የምክር አገልግሎት አትጠይቁም? እውነትሽ ነው ሰላምዬ፣ አመሰግንሻለሁ። ስለ ምክርሽ በጣም ነው የማመሰግነው። ከባለቤቴ ጋር ተመካክረን ወደ ጤና ጣቢያ በመሄድ ስለ እርግዝና መከላከያ ዘዴዎች የምክር አገልግሎት እንጠይቃለን። አዎ፣ በይ እንግዲህ በዚህ በኩል ሳልፍ ሰላም ሳልልሽ አልሄድም ብዬ ነው። በይ ወደ ቤቴ ሂድ፣ ልጄ ብቻዋን ናት። ኧረ ቆይ ተጫውቼ ሻይ ላፍላልሽ ሰላምዬ? አይ አለምዬ፣ አይ ሌላ ጊዜ እመጣለሁ። በይ እንግዲህ ሰላም ዋይ። በይሺ፣ በይ ደህና ዋይ። አሜን፣ ሰላም ዋይ። ደበበ ተነሳ እንጂ፣ ቀጠሯችንን ረሳኸው እንዴ? ዛሬ እኮ ወደ ጤና ጣቢያ ሄደን ወደፊት ልክ እንዳሁኑ ያልተፈለገ እርግዝና እንዳይከሰት ስለተለያዩ የእርግዝና መከላከያ ዘዴዎች ከህክምና ባለሙያ የምክር አገልግሎት እንጠይቃለን ተባብለናል ነበር። አዎ ልክ ነሽ፣ አላረሳሁትም። በይ ተነሽ እንሂድ። በልና ተነስ። ይግቡ። እንዴት ዋልሽ ሲስተር? ደህና ዋልሽ? እንዴት ዋልሽ? ደህና ዋላችሁ? አረፍ በሉ። እሺ፣ እንኳን ወደ ጤና ጣቢያችን በደህና መጣችሁ። ምን ልርዳችሁ? ምን መሰለሽ ሲስተር፣ እኔና ባለቤቴ በተዳር ህይወት ለአስር ዓመታት አብረን ቆይተናል። ሶስት ልጆችም ወልደናል። አሁን ግን ሳንጠነቀቅ በመቅረታችን ይኸው አራተኛ ልጅ ጸንሳለች። ልጆች በጨመርን ቁጥር ደግሞ ኑሯችን ስለሚከብደን በአግባቡ ማሳደግ እያቃተን ነው። ስለዚህ ለወደፊቱ ምን ማድረግ እንደሚገባን ምክር ለመጠየቅ ነው የመጣ ነው። ስለ እርግዝና መከላከያ ዘዴዎች ብናውቅ ደስ ይለናል። መልካም። አንተና ባለቤትህ ስለ እርግዝና መከላከያ ዘዴዎች ለማወቅ ወስናችሁ መምጣታችሁ በጣም ደስ ይላል። እንግዲህ ወላጆች ያልተፈለገ እርግዝና እንዳይከሰት ለማድረግ የተለያዩ የእርግዝና መከላከያ ዘዴዎችን በማወቅ መጠቀም ትችላላችሁ። ከነዚህም ውስጥ ለምሳሌ የወር አበባ የጊዜ ሰሌዳ መጠቀም፣ ኮንዶም መጠቀም፣ በአፍ የሚወሰድ የወሊድ መከላከያ ኪኒኖችን መጠቀም፣ ወንድን ማምከን፣ ዲያፍራም መጠቀም፣ በክንድ ውስጥ የሚቀበር የእርግዝና መከላከያና የመሳሰሉትን መጠቀም ትችላላችሁ። እናመሰግናለን ሲስተር። እኔና ባለቤቴ የነገርሽንን የወሊድ መከላከያ ዘዴዎች በመጠቀም ያልተፈለገ እርግዝናን በመከላከል ቤተሰባችንን እንመጥናለን። እናመሰግንሻለን። እኔም አመሰግናለሁ። በሉ ደህና ዋሉ። እሺ ደህና ዋሉ። እናመሰግናለን ሲስተር። አሜን። ደህና ዋሉ። ተማሪዎች ጭውውቱን ተከታተላችሁ? እስኪ ከጭውውቱ በመነሳት የሚከተሉትን ጥያቄዎች አድምጡና መልሶቻችሁን ለመምህራችሁ ተናገሩ። ከጭውውቱ ምን ያህል እንደተረዳችሁ ለመረዳት ጥቂት ጥያቄዎችን ጠይቃችኋለሁ። መልሶቻችሁን ለመምህራችሁ ትናገራላችሁ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። የመጀመሪያው ጥያቄ፣ ያልተፈለገ እርግዝና ማለት ምን ማለት ነው? ልድገምላችሁ፣ ያልተፈለገ እርግዝና ማለት ምን ማለት ነው? አመሰግናለሁ መምህር። ተማሪዎች መልሱን ሞከራችሁ? በጣም ጥሩ። ያልተፈለገ እርግዝና ማለት
ልጅ ለመውለድና ለማሳደግ ፍላጎትና ዝግጁነት ሳይኖር የሚፈጠር ርግዝና ያልተፈለገ ርግዝና ይባላል ካላችሁ በትክክል መልሳችኋል። ልጅ ለመውለድና ለማሳደግ ፍላጎትና ዝግጁነት ሳይኖር የሚፈጠር ርግዝና ያልተፈለገ ርግዝና ይባላል ካላችሁ ትክክል ናችሁ። ሌላው ጥያቄ ያልተፈለገ ርግዝና የሚያስከትላቸው ችግሮችስ ምን ምንድን ናቸው? ያልተፈለገ ርግዝና የሚያስከትላቸው ችግሮችስ ምን ምንድን ናቸው? እስኪ አሁን መልሳችሁን ለመመራችሁ ንገሩ። መመር ባኮ መልሶቻቸውን ይቀበሏቸው። ተማሪዎች መልሱን ሞከራችሁ? መልካም። ያልተፈለገ ርግዝና ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና የጤና ችግሮች ያስከትላል ካላችሁ በትክክል መልሳችኋል። ያልተፈለገ ርግዝና ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና የጤና ችግሮች ያስከትላል ካላችሁ ትክክል ናችሁ። ተማሪዎች እስካሁን ከተማራችሁ ትምህርት ዋና ዋና ፍሬ ሐሳቦቹን ላስታውሳችሁ። ልጅ ለመውለድና ለማሳደግ ፍላጎትና ዝግጁነት ሳይኖር የሚፈጠር ርግዝና ያልተፈለገ ርግዝና ይባላል። ያልተፈለገ ርግዝና ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊና የጤና ችግሮችን ያስከትላል። ሁለት የትዳር ጓደኛሞች የገቢያቸውንና የእናቲቱን የጤንነት ሁኔታ ባገናዘበ መልኩ የሚወልዷቸውን የልጆች ቁጥር መመጠን የቤተሰብ ምጣኔ ይባላል። የወር አበባ፣ የጊዜ ሰሌዳን መጠቀም፣ ኮንዶም መጠቀም፣ በአፍ የሚወሰድ የወሊድ መከላከያ እንክብሎችን መጠቀም፣ ወንድን ማምከን፣ ዲያፍራም መጠቀምና የመሳሰሉት የእርግዝና መከላከያ ዘዴዎች መሆናቸውን ተምራችኋል። ልባላችሁ ተማሪዎች፣ ተማሪዎች በመቀጠል ደግሞ ከእለቱ ትምህርት ጥቂት ጥያቄዎችን ልጠይቃችሁ ነው። ጥያቄዎቹን አድምጡና መልሶቻችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። የመጀመሪያው ጥያቄ የእርግዝና መከላከያ ዘዴዎች የምንላቸው ምን ምንድን ናቸው? የእርግዝና መከላከያ ዘዴዎች የምንላቸው ምን ምንድን ናቸው? መልሶቻችሁን ለመምህራችሁ ንገሩ። ተማሪዎች የእርግዝና መከላከያ ዘዴዎች የምንላቸው ኮንዶም መጠቀም፣ በአፍ የሚወሰድ የወሊድ መከላከያ እንክብሎችን መጠቀም፣ ወንድን ማምከን እና የመሳሰሉት የእርግዝና መከላከያ ዘዴዎች ናቸው ካላችሁ ትክክል ናችሁ። ሁለተኛው ጥያቄ ያልተፈለገ እርግዝናን እንዴት መከላከል እንችላለን? ያልተፈለገ እርግዝናን እንዴት መከላከል እንችላለን? መልሳችሁ ለመምህራችሁ ተናገሩ። የተለያዩ የእርግዝና መከላከያ ዘዴዎችን በመጠቀም ያልተፈለገ እርግዝናን መከላከል እንችላለን ካላችሁ ትክክል ናችሁ። ተማሪዎች ጥያቄዎቹን በዚሁ አበቃሁ። መምህር የዛሬው የሬዲዮ ትምህርትን በዚሁ ያበቃል። በሚቀጥለው ሳምንት ስለ HIV AIDS የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ቆዩን መምህር፣ ደህና ቆዩ ተማሪዎች።